እዚህ ነው የምታኘው? እስቲ ያሳየኝ። ምን ምን ሆኖ ባህል ዝናብ ያስገባል። እስቲ ያሳየኝ። እስቲ ክፈተው። እርጥብ ነው። ለምንድን ነው በዚህ የገባብህ ነው? ይሄን ያ እንደዚህ ያረከው ለዛ ነው። አይዞ ትንሽ ከበድ ይላል። እግዚአብሔር ከዚህ የተሻለ ነገር እንዲሰጥህ በርታ። የጤንነት ሁኔታ እስቲ ንገረኝ። የሳምባና አይዞ፣ እግዚአብሔር ይማረሽ። አይዞ። ይህን ተንቀሳቃሽ ቤት የምትቀይርልህ በፍስሐ ክርስቶስ ስም ነው። የፍስሐ ክርስቶስ የአንደኛ ዓመት መታሰቢያ በማስመልከት ነው። ነፍሳቸውን ይማርልን በልልን። ነፍሳቸውን ይማርልን። አሜን። ዘራቸውንም እግዚአብሔር ይባርክልን። አሜን አሜን። እግዚአብሔር የፍስሐ ክርስቶስን ነፍስ ይማርልን። የፍስሐ ክርስቶስን አንደኛ ዓመት የመታሰቢያ በማድረግ ለዚህ ወንድማችን ሳምባ ህመምተኛ ነው። በዛ ላይ ደግሞ ቤቱም ትንሽ ብርድ የሚያስገባ ነው የነበረው እና ተንቀሳቃሽ ቤቱ እግዚአብሔር ከዚህ የተሻለ ነገር እንዲሰጠ እየጸለይን ይህን ለመስጠት ጥረት እናደርጋለን። እግዚአብሔር ስጥር የፍስሐ ክርስቶስን ነፍስ ይማርልን። የፍስሐ ክርስቶስን ነፍስ ይማርልን በልልን። የፍስሐ ክርስቶስን አንደኛ ዓመት የሙታን መታሰቢያ በማድረግ ነው። እግዚአብሔር ነፍስ ይማርልን። አንተም በርታሽ፣ ህመምህንም ደግሞ እግዚአብሔር ይፈውስ። አይዞ በርታሽ። እግዚአብሔር ከዚህ የተሻለ ነገር እንዲሰጥ ነው ምኞታችን።